All right, I think the recording is on. We can start. Okay, thank you, William. Good morning, guys. Welcome to a new week. Hope you have a productive weekend. I'm sorry for my voice. I got some cold. So you're going to do more of the talking. I'll just listen here. So how's the project going? How's your progress? How was the weekend? You can share anything. If there is any block up to Ilian, do you have anything to share? Any announcements? I think I have an announcement on my end. Then we leave you, and maybe I'll be back when about to wrap up. Sorry for your voice, I guess. Okay. Thank you. Is it too much cold in Ethiopia? Yeah, there's a seasonal change, I think. We are going into the summer season. The winter just ended, so maybe that's a lot of people are having this. Oh, I get it. Sorry for them. It's very hot here in Tanzania. It's actually hot, terribly hot every time. Yeah, the hot season is just beginning here. The winter just ended. I think the winter will extend for some minutes, but it's in transitional period, so there is some, a lot of people are getting cold. So guys, good morning. Thank you, Emilian. Who's going to be first? Let's see if you can continue. Okay, thank you. I don't agree with Gunfan. I'm not sure. በስላይዲንግ ዊንዶው ፊቸሮቹን ጨምረን ነው ፕሪዲክት ምናደርገው ወይስ ሌሎቹን ፊቸሮችን መጠቀም ይችላል? ለምሳሌ ፕሮሞ ምናምን የሚለውንም እናካተው ወይስ ጀስት ሴልስ እና ዴት የሚለውን ነው መስራት ያለብን? We're going to use other features too. ፕሮሞንም እንትኖቹንም ዊኬንድ ምናምን የሚሉትንም We're going to use them all. ያገኛችሁት ብዙ ማለት ሳይንስ ይሰጣል ብላችሁ የምታስቡትን ኮለምን መጠቀም አለባችሁ። እንትኑን ብቻ ሳይሆን አሁን ያልከውን አይነት ጀስት ፎርካስቲንግ ካሉት የሴልሱን ትሬንድ ብቻ አይቶ ዩ ዶንት ሃቭ ቱ ዩዝ ኢቨን ዲፕ ለርኒንግ አሪማ ምናምን ያልኳችሁ ውል ጀስት ፎርካስት ፎር ደ ከሚንግ መንዝ ኦር በሰጣችሁ ታይም ካለው ትሬንድ አይቶ ማለት ነው። አሁን ግን ከዛ ኢንፎርሜሽን አሁን ሞዴላችሁ ዲፕ ለርኒንግ ሞዴል ከዛ ኢንፎርሜሽን ሂስ ዋን አፌክት የሚያደርገውን አይቶ አሪፍ ኦፕቲማይዝድ የሆነ ሞዴል ክሬት ለማድረግ ነው እና ዩር ጎይንግ ቱ ዩዝ አዘር ፊቸርስ ቱ ኖት ኦንሊ ዴት ኤንድ ሴልስ ታርጌት አድርጋችሁ ሌሎቹን ደግሞ ዋን ኢሹ ትናንት እያወራን የነበረበት ቲንክ ግሩፕ ነው። ከስተመር የለም ቴስቱ ላይ ቴስት ለማድረግ ትሬን አድርገን ከስተመር ሚል አይኖ የለም የሚል ኢሹ ነበረ። አይ ቲንክ ሀው አድሬስ ስታቲስ ከስተመር ምንድነው ጀነራሊ ፕሮጀክቱን እንትን ስትሉት አሁን እስከዛሬ ድረስ ዳታ አላችሁ ብለን ማስብ እና ዩርጎንቲ ፎርካስት ፎር ካሚንግ መንዝ ብለን ቴስቱን ካያችሁት እስከ የመጨረሻ ከትሬኒንግ ዳታው ካለቀበት ቀጣይ ያለ መንዝ ነው ለቴስት የተጠቀምሶ እዛ ድረስ ዳታ አላችሁ ፎር ዘ ካሚንግ እስከ ዛሬ ያለ ፎር ዘ ካሚንግ መንዝ ምን ያህል ሴልስ ይኖራል ብትባሉ አይዘር ዩ ሃቭ ቱ ፕሬዲክት ከስተመርስ ቱ ሁለተኛ እንትን ማለት ነው። ግን ለዚህ ዶን ኤክስፔክታት ጀስት ከስተመር ማውጣታችሁ
ሴልሱን ፕሪዲክት ካረጋችሁ ይበቃል። ከስተመር የሚል ኮለምን የለም ቴስት ዳታ ሴቱ ላይ። ሶ ዩ አር ጎይንግ ቱ ዩዝ ኦል ዘ ፊቸርስ ፖሲብል ከስቶርም ካመጣችሁት እና ይሆናል ብላችሁ አፌክት ሊያደርግ ይችላል ብላችሁ የምታስቡ ካለ ዩዝ ዛት ኦር ትሬን ላይ ያለውን ደግሞ ጀስት ከስተመር መጥታችሁ እሱንም መጠቀም ትችላላችሁ፣ ወይም ደግሞ ለከስተመር የሆነ አፕሮች መጠቀም ትችላላችሁ። የገባችሁ ነው የምለው። So you're going to use that for forecasting and the declining and the then yes if internal so no አው ግልጽ ነው። ቲንክ ዩ ኤልያስ። እና ደግሞ እዚህ ጋር ለመጨመር እንትን አሁን ለምሳሌ ሞዴላችንን ትሬን ስናደርግ ኤኒ ሞዴል ራንደም ፎረስት የሚሆን ምንም ይሁን ቀድመን ምን ያህል ሰዓት ፓራሜትሮቹን አይቶ ምን ያህል ሰዓት እንደሚፈጅበት ማወቅ የሚቻልበት ሜትር አለ እንዴ? ስለ ጀስት ራን እያደረግ ነው ነው እያየን ያለ ነው ነው ከሆነ ሰዓታት በኋላ ውይ ይሄ ነገር ቆይ ረጅም ነው ምናምን ብለን ነው እየወሰንን ያለ ነው። ስለዚህ ቀድመን ማወቅ የምንችልበት ሜትር አለ ቀድመ ምንችል ሰዓቱ የምንችልበት ትማይ ኖሌጅ ያለም ግን ምንድ ነው አሁን ለምሳሌ ብዙዎቻችሁ ትሬኒንግ ወ ግሪሰር ሲቪ አብራችሁ እንትን አድርጋችሁለታል እንዴት እንደሚሰራ ኦፍኮርስ ግሪሰር ኦር ኤኒ ሃይፐር ፓራሜትር ቲዩኒንግ ሜካኒዝም መጠቀም አሪፍ ነው ተጠቀማላችሁ ብዬም ጠብቃለኝ። ቀጣይ ፌዝ ላይ ግን ያስቀመጣችኋቸውን ፓራሜትር እያንዳንዱን ኮምቢኔሽን ነው የሚሞክረዋል አሁን ሶ የዳታችሁን ብዛት አስቡና በነዛ ኮምቢኔሽን ኢትስ ጎይንግ ቱ ቤስት የሚለውን ለመምረጥ ሁሉንም ኮምቢኔሽን ነው የሚመርጠው። ላይ ቁጥሩን ላይ ሰታችኋል ካያችሁት ሎግ ካረጋችሁት ሶም እኔም ሁሌ የሚለው አሁን ራንደም ፎረስት እየተጠቀማችሁ ከሆነ በሚኒማል ሞዴል ለምሳሌ ጀስት ኤስቲሜተርስ እና ዴቪዙን ብቻ ማክሲመም ዴቪዙን ሴት አድርጉና ትሬን አድርጉ ሲ ፐርፎርማንስ አኪሬሲ በሜትሪክሳችሁ ኢቫሉዌት አድርጉት። ከዛ በኋላ መሻሻል ያለባት የምትሉትን ለምሳሌ ታይሙን ሎግ ማድረግ የማይቻለው ዲፐንድስ ኦን ዮር ኮምፒቲሽናል ሪሶርስ ያለ ፒሲ ላይ ረን የምታደርገው በሰከንድስ ሊጨርስ ይችላል። ደህና ጂፒዩ ሪኳርመንት ላይ ደህና ጂፒዩ ሪሶርስ ያለው እንትን ሰው ታይሙን ማወቂያ ወይ ካለ አንተም ታሳውቀኛለህ። እኔ አላውቅም እስካሁን ግን ምን እየሰራችሁ እንዳለ ኮንሲደር አድርጉት። ሪሰርች ቲቪ ያን ሁሉ ኮምቢኔሽን እየሞከረ ትንሽ ታይም ትሊልባችሁ ይችላል። ስለዚህ መጀመሪያ ጀስት ሞዴሉን በሰም ፓራሜትር ራሳችሁ ሴት ባረጋችሁት እንደውም አሁን ኤስቲሜተር አይ ቲንክ እኔ ባነበብኩት 100 ነው እንትኑ 103 ይሰራል ማለት ነው። 103 ከሚሰራ በአስር ትሪ ሞክሩት። ለምሳሌ ይህን ኤስቲሜተራችሁን አስር አድርጉት። ከዛ በኋላ በሱ ፐርፎርማንስ ኒዩት ኤስቲሜተር እኔ እንዳየ ነው ምንድነው ከአስሩ አስሩም ላይ ለአንድ ሴልስ ፕሬዲክሽን ይኖራል። አቬሬጁን ነው የሚወስደው ግን በዲፎልቱ ሲሰሩት 100 ጠርቶ ነው አቬሬጅን የሚወስደው። ሰው እነሱ ነገሮች በጣም ታይም ሆኖ እንትን ይሉታል እና ሚኒማሊ ረን ለማድረግ የሚሰራው ተጋሩትላ እሱ ላይ ተጨምሩበታላችሁ። ሰም አንዳንድ እንትኖችን ኮምቢኔሽን እየሰራችሁ አሪፍ ፓራሜትር ለማግኘት ሴፍ ግልጽ ነው። ታይሙን አምላሹር who's going to be next how was the weekend you can just share that so you see model training yarak no malat no it's good the other thing is model serving no you know it's just can karak wala it's just api economy no kaya ka user or ka ona nagar takablachu experience ni lawastu no full entena you're in a good path, I think. Keep up the good work. Who's going to be next? I don't want to call my names. Left in my own, Martha Nandanya Lady. Martha, are you willing to share your stand-up? How was the weekend? How was the project going? Please, if you can, appreciate it. If you can, okay, thank you. Thank you. Are you okay? Okay. I was working on the PCR engineering to start some additional efforts. Okay. No, I'm doing building later. Then
especially for real estate, it takes a lot of time to build the model. So and of course, like, yeah, 3D in the Nakanas, but it's solo model in the Maratu Yalo, in the real estate, I don't know, if it can, I think Nakanas in European, the Makana Parimu Kapo, it takes a lot of time, like, and I'm just, how is the performance of the random force? What I can advise you guys is for now, በጣም አሪፍ ነው ማርታ ትሬን ያደረክሽን ስፕሊት አድርጊ ሰማን ያ ኦር ኤኒንት ከዛ በኋላ ቫሊዴት አድርጊ በሱ እንትኑ ከዛ በኋላ ቴስቱን ለምትጠቀምበታላችሁ what we expect if you can know look ya data figure I don't know how you can extract customer and ikadachu lelochu features gin you can extract ya credit lakes of midarago extract yemalu gin yes assessment nasu ahon already assessment test to provide ya customer data lenet features malasu so nasun I think remove marek ይሽላል ደስ ፐርፎርማንሱን እንደ አንድ አይተም ዘን ለቴስት ግን ቴስቱን የምንጠቀምበት ሞዴል ላይ ግን ወይ ሪሚድ ማድረግ እነሱ ነው ፊክሱት ሶሪ yes Okay, Marta, you're in a good track for testing. Either in the thing you can split your data now, but so test not against the challenge. Finally, what we expect is the data extract with the robot. It's only weekend, no week now, holiday now, holiday now, holiday now, holiday now. Immediately, one function, handle more like the challenge. Look, data see more. ለዛም ፊቸሮች እንትን ውስጥ እንዲያስገባና ሱን ፊድ ማድረግ ወደ ሞዴል ይችላልላችሁ በት ሚኒማል ሪኳየርመንት ግን ኢቭን እነዛም ፊቸሮች ለኤክስፕሎሬሽን ተጠቅማችሁባቸው ትሬን ላይ ባሉት ኮለመኖች ራሱ ትሬን ካደረጋችሁ will be enough ለዛ ነው ማስበው አንቺ ግን እንደዛ ኮክሪው ሲሲ ብዙ ዳታዎች ኤክስትራክት ላርክ አሪፍ ነው ይፈር Marta, if there is any blocker that can sensitive to them, you can reach me out or one of the tutors in Slack on Slack, okay? Thank you for sharing your stand-up. What's going to be next? Can you speak? Share it if you can speak. If you can't, you can just write in the chat box. What's going to be next? It's a white pastor. And now, but you didn't tell me what was that. Just share your standards. Both of them are a little bit of a
Can you speak or update? Yes. Guys, if you can speak, you can just write in the chat box. Am I audible? Is someone? Is someone doing it? Am I audible? Okay, so let's share this. How's the project going? Okay, no issue. ሰላም ነው ሰላም እሺ እግዚአብሔር ይማረው ልጅ የምር ትንሽ ድምጽ እኮ ኦኬ ቴንክ ዩ አሜን እንትን ነበረች ትንሽ ችግር የገጠመኝ እንደማንኛውም ሰው ሃይፐር ፓራሜትር ቱኒንጉ ምናምን ላይ ነበር ኦኬ ይሄ ግሪድ ሰርችም እንደዚህ በኬ ፎልድም ሞክረው በቃ ሴሎቹ ሪዳን ስታረን እንደ ቀልድ አንድ ሰዓት ሁለት ሰዓት ምናምን ነበር የሚፈጁትና እንደዛ መሆን አይቀርስም ወይ ሚሞሪ ኢረር ይላል ወይ የሆነ ቦታ ኢረራል ይላልና ይሄ ሃይፐር ፓራሜትር ቱኒንግ ላይ በቃ በሰራት ትራይ ኢረር ነው ሞከርኩት በቃ ይሄ እንትን ይያልኩ አር ስኩዌር ስኮሩን ይጨምራል አይጨምረውም እንትን ይላል ይያልኩ ነው ፎሪች ፓራሜትር ሞከርኩት እሱ ይሻላል ብዬ በታይምም በኮምፒቴሽናል እንትንም በረ ይሄ ቁጥሮቹ ማክስ ዴብዙን ኤስቲሜተሩን እናን እየቀያየርኩ ነበር ሞከርኩት ያ I can understand collab demo on time tenallo na bizoch struggles yarabu nebere I think one sa bwala click tadergal na bizu time zam sadark so ni madvez marago ndaza no specially grid search betam complicated yon arat arat parameter mena masantachulacho leza ullu enten sisara betam bizu complication yon na it's going to require betam bizu computational resources so አንዴም እንደሉ ማደርገው እኔ በመቆርጥ ደግሞ ሞዴሉ በጣም ቶሎ ነው እንት የሚያረጋው ኮንቨርት የሚያረጋው ኢንስትሜተር እናንተ ለተወሰነ ካስገባችሁለት እኛ ነገር ጥሩ አኩሬሲ ታገኛላችሁ እኔ መቆርጥ ራንደም ፎረስት ነው ሃውዚ አኩሬሲ ሎድ ስትሞካከራቸው እንትኖች አኩሬሲ በቃ ሞስት እንትን ያየሁት በቃ ይሄ ስፔሻሊ አር ስኩዌር ስኮሩንም ሚናሱ ኢረሩንም በጣም እየቀየረ የነበረው ፓራሜትር ማክስ ዴፕዝ የሚለው እንትን ነበር። ኦኬ በቃ እሱን በጣም እየጨመርኩ ስመጣ የሆነ 0.91 ምናምን 0.97 እንደዚህ እየገባ ነበር። ከዛ ግን የሆነ ሰዓት ላይ ወደ 15 ቀነስኩትና መጨረሻ ላይ አር ስኩዌር እንትኑ 0.85 ነገር ሆነ። ምክንያቱም 0.9 ምናምን ከገባ ያው ኦቨርፊት እንዳደረግ ፈርጪ በቃ ያው 15 ይበቃል። Okay. Yeah, max depths እንተም በጣም ያስተካክላል ምክንያቱም የያንዳንዱ 3 depths ነው እና ከፍ ባረከው ቁጥር በጣም ብዙ requirements ከቤት ያደረገ በጣም ጥሩ ሞዴል እንዲመጣ እንት ያረጋል ግን እንዳልከው overfitting ደግሞ problem ሊኖር ስለሚችል score to balance both so great thank you Luke. Yeah, you stand up and you are in a good track. I hope you finished training of most your hours or models having good workout. We expect that our goal is just API call who's going to be next. I was a little more than like it's good but the same thing. Hi, how is it? Okay, guys, how's your errors? Absolute and square, mean square, there are two more than a little.
And I think it's ልሁል እንትን ቢስኬር ኢራር እንዴት ነበር? ትልቅ ነው አር ስኩዌሩ 0.85 ነበረ። ከዛ እንትኑ ደግሞ ይሄ ሚን አብሶሉት ኢረሩ ደግሞ ወደ 900 አካባቢ ነበር። እንደውም እሱ በጣም ትልቅ ሆኖ አስቸግሮ ነበር። ግን ኦኬ ሴልሱ ያው 1000 ስለሆነ ያው ይሻላል በሚል ኦኬ ኦኬ ዋት አዝ ዲስ ተሰሙ ፎር ዩ በአብሶሉት እና ኦር ኤኒ ኢረር ይሰራሽ አብሶሉት ሚን አብሶሉት ኦር ስካድ ኢረሩ አብሶሉት አራውንድ 300 ምናምን እስካሁን ድረስ እና ሰም አክቲቪቲዎችን ደግሞ ስቀንስ ወደ 180 ምናምን ወርዶልኛል እስካሁን ድረስ ማለት ነው። ሶ እኔም አለኝ በት ጥሩ እንትን ያላችሁትን አፕሮች ሼር ኢት ኦን ስላክሽን ለሌሎች እንዲሁ አይኔ ማቴሪያል ተጠቀማችሁ ወይም ደግሞ በዚህ ፓራሜተር ስትጠቀሙ የተሻለ እንትን አምጥቶልኛል የምትሉት ፎርዳርስ ዩን ሼሪት ስ ዮሴፍ እኔም በደንብ እንትን እለዋለሁ ሬት ዘሊንግ ራልስ ጌታቸው አሁን ገና ነው ጆን ያደረገው። ሄሎ አሁን ነው ጆይን ያደረኩት ነው። ይህን መብራት የሆነ የለም ነበር። ኦኬ እስካሁን የዊክ ፎር ነው። ኦኬ የዊክ ፎር ጋር አይ ቲንክ አሪፍ ነው። ያው ታስኳንን በባለፈው ሳሚት አድርጌያለሁ ዶክመንቴሽንን ፕሮጀክቱንም። አሁን ደግሞ ታስክቱን እየሰራሁ ነው ያለሁት። ያ ሞዴል ትሬን እያረኩ ነው እና አሪፍ ነው እየሄደልኛል ለእኔ። Any blocker? Do you have any blockers? Get that show. Okay. Blocker Allah? Any? I have a block. Yeah, again, yeah, let me skip this card. ማለት የሆነ ሞዴሉን ትሬን እያደረኩት ነው። አልጨረሰም እንግዲህ ሜቢ ከዛ በኋላ ባለው ካልሆነ በስተቀረ ሜቢ የፐርፎርማንስ ኢሹ ካላጋጠመኝ ሌላ እስካሁን ያጋጠመኝ እንትን የለም። ኦኬ ኦኬ ግሬትስ ኪፕ አፕ ጉድ ወርክ አይ ቲንክ ዩ አር ኢን አ ጉድ ትራክ ዮሴፍ ሊሚትስ አውት ሉኪንግ ቱ ኢት እና አንተ ጌታ ሆን ዳታ ሴንስ ማለት ሶ ዘ ሎርድ ኤረር ዘ ቤ ኦፍ ኮርስ ጌታሁን በዛው ሼር አስ ዩር ስታንዳርድ ስቲ ኢፍ ዩ ካን ስፒክ። ያው እናንተ ሁሌ ስለምንት ስለምትሉ ነው አዲስ ሰዎች አፕሪሺየት እንትን ነው ኢፍ ዩ ካን ኦር ራይቲንግ ዘ ቻት ይሰማል። ያ ኦኬ ቴንክ ዩ የዲ ፕሮግረስ የታስክ ዋንን ኦልሞስት ጨርሻለሁ። ዘን ፕሪ ፕሮሰስ ሞዴሎችን ዲቨሎፕ የሚደረጉት እነሱም ራንደም ፎረስትንም ጨርሻለሁ። አሁን ወደ ዲፕ ለርኒንግ ላይ ነው ትሬን እያደረኩት ያሉት ኦልሞስት ጀምራለሁ ኤልኤስቲ የሚያለ። ስለዚህ አሁን እዚህ ፐርፎርማንስ ጋር ምንድነው መጀመሪያ ያደረኩትኝ ቴስቲንግ እና ትሬኒንግ ዳታ ሴቶች አሉ። እሱን ከስቶር ዳታ ሴት ጋር በስቶራቸው ጆይን አረኳቸው ወይም መርጅ አረኳቸው። ዜን መርጅ ካረኩ በኋላ ዘ ሴም ፕሪ ፕሮሰስ ለቴስቲንግም ለትሬኒንግም ያደረኩት፣ ምክንያቱም ቴስቲንግ ላይ የሆነ ቫሪያብል ወይም ቅድም ከስተመር የሚል የለም ስለተባለ ግን ለእኔም ጥያቄ ነው። ኖርማሊ ነገ ላይ ምን ያህል ከስተመር እንደሚወስድ ስለማናውቀው ቻለንጂንግ ቱ ፕሪዲክት። ግን ምንድነው እዛ ጋር የማናገኛቸውን ለትሬኒንግ ላይ መርጅ ስናደርግ እና ፊውቸር ኢንጂነሪንግ ስንጠቀም ለቴስቲንግ ጋር አብሬ እየተጠቀምኩት አለሁኝ። ሁለቶችን ፓራላሊ ኖርማል ዳታ ፍሬሞችን ቴስት እና ትሬን እያደረኩት ዘ ሴም ፕሮሰስ ነው እያደረጉ ያለው። ዜን መጨረሻ ላይ ሞዴልን ትሬን እያደረግኩ ነው። ዜን አሁን እዚህ ጋር ራንደም ፎረስት ፓይፕላይን ሞዴል ዲቨሎፕመንት አዘጋጅቻለሁ። ዜን እዚህ ጋር ይመጣለኝ ሩት ሚን ስኩዌሩ ወደ 98%
አካባቢ ይመጣልኝ ሲኮሊ አሁን 98.7 ነው ማለት 0.98 አካባቢ እና ኦልሶ ሚን አብሶሉት ኤረሩ ደግሞ 257 ነው ማለት ነው። ስለዚህ ሩት ሚን ስኩዌሩ እና ሚን አብሶሉት ኤረሩ ሲሚስ ፐርፎርማንስ ቢየን ያሰብኩት እኔ አሪፍ ናቸው ማለት ቁጥሩ እየቀነሰ ሰደልና ሩት ስኩዌሩ ደግሞ ወደ 98 በተጋ ቁጥር ሞዴላችን አሪፍ ፐርፎርም አድርጓል ብዬ ነው ማሰባው ነው እንደኔ። ሶ እነዚህን ሰርቻለሁ አሁን ቴንሰር ፍሮ ምናምን ጭኜ ኖርማሊ እንትን እንጀምራለሁ ዲፕ ለርኒንግ ሞዴሎችን ዴቨሎፕ ለማድረግ ነው። እዚህ ጋር ያደረኩት ተማሪሽ የተማሪሽ ያሬ ነው ቁጥር ያሬ ሞዴሉ ታርሳችሁ ታራ እንትን ሞዴሉ ደግሞ አይፔ ፉል ታስክ ኮምፕሊሽን ደግሞ ሞዴል ሞዴል ሰርቪንግ ለመሞከር ነበር። በጣም ቴንኪ ወጣ አማኑኤል ወንቱ ለፍለንትን ብቻ እንዳናደርገው አይ ኖ ዩ አር ግሩምስ ሜን ዩ ራይት ሚ ኦን ዘ ቻት ሶ አይ ዋንት ዩ ቱ ሼር ዩር ዊኬንድ ዊዝ ዌዲንግ ኤኒዋን ኤኒ አዘር ፐርሰን ሁ ሃድ አቴንድድ ዘ ዌዲንግ ዲዩሪንግ ዘ ዊኬንድ። አማኑኤል አይ ኖ አማኑኤል ዋዝ ኢን ዘ he was not you know busy never I appreciate if you can talk Manuel Terrace he's in the call right so until Manuel prepared to talk you can it was going to be next willingly stand up while from the questions work እንትኑ simulation ነው ስታንዳርድ አስፈልገ ሁሌ የሆነ task ትወስዳላችሁ feature አሁን ስራን ብትጀምሩ የዛ feature ላይ what's your progress ምናምን የሚለውን ነገር for the user team ሁሌ ስታንዳርድ ይኖራል። በቃ ይሄ internationally accepted way of working ነው አሁን መልመዳችሁ በጣም ተመርጣልና share ነብዩ can you share your standard ነብዩ ጌታችሁ አማኑኤል ግን ማፍት ቶክ አይ ፍንሽ ተነሽቶ ደለች ስኪዋሩ ተየሰ እነ እንደለስ ስለብራን ጉጆን ኮመን ፎር ቼኪንግ ስቴሽነሪቲ አም ካረንትሊ ዩዚንግ አግመንት ያ አይኔ ይሄን ሞዴል እንትን ነበር ባለፈው ሼር ያረፍላችሁ ኖትቡክ ላይም አለ ዲኪ ፎለር ነው እና እሱ ቴስት ነበር ተጠቅምኩት። ሌሎችም ካሉ ግን አውር ሼር ዩ ሃፕ ቴስ ኒሞ እንትን ላይ ግን ሴታፕ በጣም ቀላል ነው አክቹሊ ከዳታውን ስቴሽነሪቲ ኦኬ አሪማ የሚለው ዶክ እንትን ላይ አለላችሁ እሱ ላይ ቼክ ያደርጋል ስቴሽነሪነታችሁን ምናምን እና ሌሎች ግን ላይብራሪ ከእንትን ካሉ እልክልሃለሁ አብተሽ ግን ዳት ወርክስ ፎር ሚ ዊዝ ማይ ዳታ ቴንክ ዩ ወርስ ኢዝ ጎይንግ ቱ ቢ ኔክስት ነብዩ ከማውራ ካልቻልክ ዩ ካን ራይት ወር ቅድስት እስቲ ዩ ካን ራይት ሺ ማውራት ስራ ላይ ምናምን ከሆነ ቅድስት ሰይ እኔ በዲ ድምፅ እያወራሁ እናንተ እሺ ማርት የሆነ ጥያቄ የተጠረብኝ ነገር ኖሮ ነው እንትን ሞዴላችንን ኦልሬዲ ጥሩ ፐርፎርም ካደረገ ግን በኋላ ኢቴሴራላይዝ እናደርጋለን ወይም ሴቭ እናደርጋለን። ኮስቱን ሴቭ ባደረግነው ሞዴል ነው የምንሞክረው ቴስት ዳታችንን ማለት ነው። ኦልሬዲ ፐርፎርማንሱ ቼክ አደረገ 80/20 ባለን ትሬኒንግ ዳታ ማለት ነው። ለምን ሞዴሉ ላይ ያንን ቴስት ዳታ ፕሪዲክት እንዲያደርግልን እንትን ልንሰጠው ነው ነገር ነው አሳቡ ያ አሁን the problem is እንትን አይዘር አሁን እነዛን እንትኖች ፊቸሮች ልክ እሱን ቴስት ስንሰጥ አውቶማቲካሊ ከዴቱ ምናምን ኤክስትራክት የሚደረጉትን ፋንክሽን ኮል ያደረግሽ ቢፎር ጊቪንግ ኢት ቱ ዘ ሞዴል ኤክስትራክት ያደረግን እንትን ሚስማች ይኖረዋል የኢንፑቱ ማለት ነው። እስቱ የተወሰነ አሁን አንቺ ብዙ ፊቸሮች ኤክስትራክት አድርገሻል which is good ስለዚህ እኛ አሁን
ለፊቸሮችን ኤክስትራክት ለማድረግ የተጠቀምሻቸው ፋንክሽኖች አሉ። አሁን ሜንሊ ምን ምን ፊቸር ለምሳሌ ኤክስትራክት አለሻል? አብዛኛው ከዴት ነው። ስለዚህ ዴቱን ልክ ስትቀበል እነሱን ነገሮች ኤክስትራክት እንዲያደርግና ኢንፑት እንዲሆኑ ማድረግ ይቻላል። ኦኬ፣ እነሱን ፋንክሽኖች ጠርተን ዘንድ ሲወደድ ተደርጓል። የስ ቀኑ ሲመጣ ሁሌ ዊኬንድ ነው እና ሆሊዴ ነው የሚለውን ቼክ ማድረግ ማለት ነው። ከዛ በኋላ እሱን የእሷን ቫሪያብል ታደርጊያት እና እሱን አብረሽ ትሰጪዋለሽ ማለት ነው ለሞዴሉ እነሱ ከሆኑ። ግን ግልጽ ነው እንትን ካልሆነ ግን አሁን አንቺ ፈርዘር ሄደሽ በፊቸሮቹ ምናምን ትሬን ስላደረግሽ ነው ኤክስፔክትድ በትሬኑ ራሱ ዳታ ዝም ብላችሁ ከስተመር ማውጣታችሁ ትሬን አደርጋችሁ በቴስቱ ፊት ያደርጋል ብታደርጉት ዩኬን ዱዛት። ግን አንቺ ብዙ ፊቸሮች ኤክስትራክት ስላደረግሽ ዊች ሞዴሉን በጣም ጥሩ ያደርገዋል ማለት ነው። እሱን ከማንትን ከማድረግ ፊቸሮቹን ልክ ቴስቱ ሲመጣ ፊቸሮቹን ማድረግ ይቻላል ማለት ነው። ኦር እንደዛ ግን ከከበደሽ ጀስት ኢንተን ሰርቪንግ ስሪ ሞዴል ሰርቨር ኤምኤል ኦፕስ ምናምን ኤምኤል ፍሎ ምናምን ሴት አድርጊለት ከዛ ሞዴሉን ሰርቭ ለማድረግ በ80 ብንባሮች ነው። Is it clear? We can just go on just the test of the other direction. Input here to cover smoker model in back. Take rail. On what parameter do you use in the selection process? You're safe. I'll get by you. Okay, if it's a route to the training, you know? If it's for the training, you explore the data, so you see the effects. You have to do the effect that let them learn, it's not started with time series data. You have to observe that, so you can use that information. Select the features to be part of the training process. You can just use that to get information to know ሁለት መውሰድ ትችላላችሁ። ኦር እዛ ነው የሚለው ግን አሁን ላይ በጣም እንትን የሚል ከሆነ ጀስት ዩዝ ዘ ትሬኒንግ ዳታ። ያኛውን ኤክስፕሎር አድርጋችሁበታል፣ ፋውንዴሽን ምናምናም ሰርታችኋል፣ ታይም ሴሪስ ዳታ ኤክስፕሎሬሽን ሰርታችሁበታል። ይህኛው ደግሞ ጀስት ትሬኒንግ ዳታ መጠቀም ትችላላችሁ፣ ግን ውል መኪ ሞዴል ቤተር ነት ብትጠቀሙ ግልጽ ነው። ዮሴፍ እኔም ልክ ትሬን እያደረኩ ነው ያለው፣ ግን በዊኬንድ ኦልሶ ትሬን እያደረኩ ነበረ ሞዴሎቹን እና እኔ የለመድኩት በጣም ሾርት ዳታዎች ነው መሰል። ከዚህ በፊት በጣም ብዙ ሞዴሎች አስገብቼበት ነበረ እስከ ሃይፐር ፓራሜትር ትሬኒንግ እና ደግሞ ኢንተርፕሪታብል ቻፕሊን ማስገብቼበት በቃ ኢት ሜክ ሚ ቢዚ ማለት ነው። ግን ከዛ በኋላ እየቀነስኩ ሞከርኩት። አሁንም ድረስ መልመድ አልቻልኩም በትልቅ ዴታ መስራት እና እንደውም አሁን ከስታንዳምቡ በላይ አይ ዋንት ሳምበዲ ቱ ሼር ሚ ዳት how this kind of big data እንዴት አድርገው ሃንድል እያደረጉ እንዳሉ ምን አፕሊኬሽን እየተጠቀሙ እንዳሉ ከኮላብ እና ከፌስቡክ ውጭ አይ ዋንት ነው። የዳታው ሳይዝ የዴታው ሳይዝ ምን ይንተናለች ሞዴል ፐርፎርማንስ ነው ኦር እንትኑ እነዚህ ፕላትፎርሞቹ ፕሮሰሱ ቶሎ አይጨርስም? በጣም ሎንግ ታይም ነው የሚወስደው። አይሆንም ፎር ትሬኒንግ ነው ታይም ይወጣ
ትሬኒንጉ ሞስት ፕሮባብሊ አሁን ከሌሎች ልጆች መጠየቅ እንትን የምለው እዛው ፓራሜትር ቲዩን እያረግሽ ነው የገመተው ቤስት እንትኑ ለማምጣት ማለት ነው። እንደዛ ኦፍኮርስ መጀመሪያ እንደዛ አድርጌ ነበር። ከዛ በኋላ ግን ኢቨን መጀመሪያ በቤዝ ሞዴል ብቻ ሊሆን በቃ ሃይፐር ፓራሜትር ቲዩን አላደርግ ይ በቤዝ ሞዴል ብቻ መሞከሩን ጀመርኩ። ያም ሚቴክስ ሎንግ ታይም ያ I guess it was not taking that long, but Lowell or Brumaka didn't estimate a million of the model. The 100 for still, yeah. They like gradient boosting, SGB boost, jammer in a better than my own watch are around the force of child. And the first, what was then color the time I exhaust correction, Lele milk, and the internet, Tamata, Takamina. Especially when default home 103 is error and the first one. Clearly, three incarnation. Normally, just make it a 10 instimators, 10 argument. Any more calculating 64 number and depth, maximum depth, so with the internal arrangement number, against the three millimeter. ግን ሜክ ሹር በቃ ግሪሰር ሲቪክ ምናምን ከዛ በፊት እንዳለ አያስፈልግም ሳይሆን መጀመሪያ በሱ ሞክሩት እና ሞዴላችሁ ፐርፎርማንስ ብሎ ከሆነ በትንሽ ፓራሜትሮች ግሪሰር ሲቪ ኦር ኤኒ እንትን ቤስት ፓራሜትር ለማውጣት ሞክሩበት አላችሁ። እሱ ሞክረሹ እንትን ካለ ግን ጌባክት እና ብዙ ታይም ጥናት ቢሆ ዛሬ ስታንዳፕ ብቻ ስለሆነ ቲንክ ወንዴ ካለ እሱ ላይ እናደርገዋለን ካልሆነም እንደምናደርግ። ሌላ ምንም አይነት ኦፕሽን የለም እንደዚህ አይነት ከዚህ በላይም ትልቅ ዴታ ወደፊት በሪል ወርልድ ሊያጋጥመን ይችላል አይደል? ዴታው ትልቅ ስለሆነ ሳይሆን ምን ያህል እንትን ነው ፊቸሮች መሰለሽ ለምሳሌ እኔ ብዙ ታይም ፈጥቼ ፊቸር ኢንጂነሪንግ ላይ ያወጣኋቸውን ፊቸሮች ኢቭን አላስገባሁም ምክንያቱም በጣም ፈራሁት ወጣ ሲዘገይብኝ አይ ጀስት ዩዝድ ትሬኒንግ ዴታ ላይ ያለውን ፊቸር ብቻ አራውንድ 7 or 6 natural እነዛን ብቻ እየተጠቀምኩት Yosef Milo took me 700 1000 in estimators using XG boost ለመጠቀም 700 ግን this is 1000 በጣም ማለት ቶሎ ሞዴል ቶሎ ኮንቨርጅ ያደርጋል በኔ ኤክስፒሪየንስ አለኝ እንትን ስለዚህ በመጀመሪያ በላወር ተነስ ሞክሩትና የሜል የዳታውን እንትን ሳይሆን ፊቸሮቹን በጣም ሲበዙ ከዛ ውስጥ ፊቸር ለማውጣት ሲከብደው ነው እንጂ ዳታው እንደውም ይሄ ትንሽ ነው ወደፊት ከሚያጋጥማቸው አንጻር ስሞል ዴታ 1 ሚሊዮን ነበር ያ 1 ሚሊዮን ትሬኒንግ ብቻ ኦፍኮርስ ኮምፒቲሽናል ሪሶርስ ይኖራቸዋል ስራ እንትን ላይ ግን 1 ሚሊዮን አሁን ኮላብ ላይ ያለ ማድረግ ብዙ አስቸግርም እንትኖቹ ግን ፓራሜትሮቹ በጣም እንትን ካላሉ እና ኮምፒቲሽናል ኢንቴንሲቭ ካልሆነ በስተቀር ማለት ነው ኮምፒቲሽናል ኢንቴንሲቭ ሆኖ በስሊሆን ይችላል ማድረስ ጀስት በአስር ኢንስትሜተር እና 64 ማክሲመም ደብስ ሞክር ግራንድ ፎርስት ለእኔ ቶሎ ነው የጫነው። ከዛ በኋላ እሱም እንትን ካለ ግን ጌታቸው አይ ቲንክ ቅድስት ካነሳቸው እንትን አንጻር ነው እና ሜቢ አሁን የሆነ ማሽን ለርኒንግ ሞዴል የምትጠቀም ከሆነ እኔ እስካሁን በሞከርኩበት ወይ ፓራሜትሮቹን አለማብዛት ነው። በተለይ ግሪድ ሰርች ምናምን የምትጠቀሚ ከሆነ ፓራሜትሮቹ ከበዙ በጣም ይሄ ትሬኒንግ ታይሙ ሀይ ነው የሚሆነው እና ፓራሜትሮቹን ቀንሶ ብዙ ጊዜ ኤክስፐሪመንት መስራት ማለት ምንድን ነው፣ ብዙ ጊዜ እነዚህ ለርኒንግ ሬቱን ከዛ ደግሞ የኦፕቲማይዘር ፋንክሽንም ካለ እነሱንን ብዙዎቹን ኤንስቲሜተር የምንላቸውንም እንደዚሁ ነው። ኤንስቲሜተር አሁን በአሬ ፎርም ለምሳሌ 5 ቫሉ ከሰጠ ነው የዛን ሁላ የሆነ ሉፕ እነሱን ሁሉ ቼክ እስከሚያደርግ ድረስ ብዙ እንትን ይፈጃል እና ኢቨን የሚሞሪ ኢሹ ራሱ ያጋጥማል እንደዚ አይነት እንትን ሲሆን፣ ምክንያቱም ይሄ በጂፒዩንም ስለማይጠቀም ፓራሜትሮቹን ቀንሶ ብዙ ጊዜ ኤክስፐሪመንት መስራት ነው እኔ ሪኮመንድ ማድረገውን እስካሁን ባለው። ፕላስ ደግሞ ቤዚክ የሚባሉትን ፓራሜትራውን ሊስት ስናደርጋቸው በጣም ብዙ ፓራሜትር አለው፣ ግን ከነዛ ውስጥ በጣም ቤዚክ የምንላቸውን ብቻ መምረጥ አንድ እንደዛ አይነት
አሁን የምጠቀመው እስካሁንም የምጠቀመው የማሽን ላርኒንግ ሲሆን፣ ዲፕ ላርኒንግ ሲሆን ደግሞ እንደዚህ ሎካል ማሽኖች ለምሳሌ የሚያስቸግሩ ከሆነ እነዚህ ግራፊክስ ካርድ የሌላቸው ከሆነ ካግልን መጠቀም አሪፍ ነው። እኔ ካግል በጣም አሪፍ ነው። ለምን ወደ 16 ጂቢ ጂፒዩ እና 16 ጂቢ ራም ይሰጣል። ሶ እሱ በፓራላሊዝም ኮንሴፕት በአንዴ ነው ትሬኑ አድርጎ የሚጨርሰው። ስለዚህ ለዲፕ ለርኒንግ ከሆነ ፓራሜትሩንም በጣም አለመብዛት፣ እነዚህ ኮመን የምንላቸውን ነገሮች መጠቀም እና ኦፕቲማይዘር ፋንክሽን፣ ለርኒንግ ሬት፣ ባይ ሳይዝ እና ኤፖክ ምናምን የምንላቸውን ቤዚክ ቤዚክ የሆኑትን ጀስት ከስቴት ኦፍ አርቱ የሆነ ተነስተን ማለት ሬንጃቸው አለ ብዙ ጊዜ ሪኮመንድ የሚደረጉ እነዛን አድርገን በትንሹ ብዙ ጊዜ መሞከር። ከዛ ውጭ ደግሞ ለማሽን ለርኒንግ አሁን ከግሪድ ሰርች ደግሞ ራንደማይ ሰርች መጠቀም ይቻላል። ያው ብዙ ትሪያል ይጠይቃል እንጂ ለምን ሜቢ ፒክ ያደረግናቸው አሪፍ የሆነ ዳታ ካላመጣ አሪፍ የሆነ ፐርፎርማንስ ላያመጣልን ይችላል። ግን ትሬኒንግ ታይሙ በጣም ትንሽ ነው የሚሆነው እና ትሬድ ኦፍ ነው ማለት ፐርፎርማንስ የምንፈልግ ከሆነ ሌላ ደግሞ ትሬኒንግ ታይሙን መቀነስ የምንፈልግ ከሆነ የሚለውን ማለት ነው እሱን አጣጥሞ እንትን ማድረግ ማለት ነው። አመጣጥኖ ይሄን ትሬኒንግ ታይም አኩሬሲ የምንለውን እና ትሬኒንግ ታይም የምንለውን ከዛ አንጻር ነው እኔ እንትን ብለው። ሌላ ደግሞ ምንድን ነው እኔ የታስክ ስሪን እንትን አምጥቸው ነበረ ራንደም ፎረስትን ትሬን አድያውን ሪዛልቱን አምጥቶልኛል። ግን እንትን አድርጓል ኦቨርፊት አድርጓል እና እንዴት ምን ቴክኒክ ልንጠቀም እሱን ኦቨርፊቲንጉን ልንቀንሰው እንችላለን የሚለውን ካላችሁ፣ እስካሁን የፈረሰው ካለው ይህ ነው ያለኝ። አመሰግናለሁ። ቴንክ ዩ ጌታቸው። ቅድስት አሁን ታሳልፉ ከኮላ በተጨማሪ ኦፍኮርስ እንትንም ከአገልግሎት ቦትም መጠቀም ትችላለች። ጌቭ ዩ ሴም ኮምፒቲሽናል ሪሶርስ ፎር ፍሪ ለተወሰነ ረን ታይም ነው የሚሰጠው። ኦፍኮርስ ሊሚት ይኖረዋል የሆነ ያህል ታይም በኋላ። ግን ሚኒማል ሞዴል ተጠቀሙና ከሱ ላይ ትራይ ቱ ኢምፕሩቭ ኦን ዳት። ቴንክ ዩ ጌታቸው። አባውት ኦቨር ፊዲንግ ራንደም ፎረስት ከሆነ ቲንክ በጣም ለምሳሌ ትሪው በጣም የትሪው እንትን ደብዝ ሲጨምር በጣም እንትን ሲል በጣም ፕሪሳይዝ የሆነ እንትን ነው የሚያመጣው እና እሱ ሌላ አዲስ ኒው ዳታ ሴት ሲያይ ፐርፎርማንስ በጣም ሊወርድ ይችላል፣ ኦቨርፊት ሊያደርግ ይችላል ማለት ነው። ሶ አይ ቲንክ እኔ ራንድ ፎርስ ላይ እንትኑን ትንሽ ሊሚት እያደረክ ሞክር። ደብዝ ኦፍ ትሪ የእያንዳንዱ ትሪ ላይ ያለውን የሊፉን ደብዝ እንደዛ ሞክር። ኦኬ እሺ። እንግዲህ ዚር ኤኒዋን ቱ ዋንት ቱ ሼር ኤኒ ብሎከር ኢፍካብ ኤኒ ብሎከር ኤኒ ኩዌስቸን ሶ ፋር so do in the session here you find is there no blocks that we should discuss there is no, nothing you want to share we can end the session here but if you have anything any progress or any blocker or any opinion you can share it here. So if there's nothing left to say, Emilian, I think we can end the session here. Emilian, you here? Yes, yeah, yes. Yes. We can end the session. Okay, amazing. Thank you everyone for joining, I hope. I think we have, let me see what we have in the schedule today. Is it CPS? I think, yeah.
HCBS. All right, it's HCBS, and then you have TNDA. And that'll be it. All right, amazing. Have a good day. Okay. Thank you guys for joining. Have a good day.